ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በውሃ የበሰለ ለቁርስ የሚሆን ምርጥ የእንቁላል አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። እንቁላሉን ለመስራት የሚያስፈልገን 6 እንቁላል። የእንቁላሉን ብዛት እንደየምርጫችን ከፍም ዝቅም ማድረግ እንችላለን። አነስ ያለ ሽንኩርት ነው የተጠቀምኩት፣ 125 ግራም በትንንሹ የተከተፈ የዶሮ ስጋ፣ 25 ግራም ካሮት ፈቅፍቄ ነው ያዘጋጀሁት። ድቅቅ አድርገን ከትፈንም መስራት እንችላለን። 2 ቃሪያ በትንንሹ የተከተፈ፣ 1 የሾርባ ማንኪያ ዘይት፣ አንድ ሻይ ማንኪያ በርበሬ፣ ግማሽ ሻይ ማንኪያ ቆንዶ በርበሬ እና አንድ ሻይ ማንኪያ ጨው ናቸው። በመጀመሪያ ቁሌቱን ነው የምሰራው። በጋለ መጥበሻ ላይ አንድ ሾርባ ማንኪያ ዘይት አድርግና ሽንኩርቱን አስገብቼ በዘይቱ አበስለዋለሁ። ሽንኩርቱን በዘይቱ ካቁላላሁት በኋላ የዶሮ ስጋውን አስገብቼ አብሬ አቁላላቸዋለሁ። የዶሮ ስጋው እንደምትመለከቱት አገንፍ እያዘጋጀሁት ነው የሚመስለው፣ ግን በረዶ ይዞ ስለነበረ በረዶን ሳቀልጠው ለዛ ነው ግማሹ የበሰለ የሆነው። አሁን ደግሞ አንድ ሻይ ማንኪያ በርበሬ አስገባለሁ። በርበሬውን እንደ የምርጫችን ነው የምናስገባው፣ ካልፈለግን አለማስገባትም ይቻላል። ግማሽ የሻይ ማንኪያ ቁንዶ በርበሬ እና አንድ የሻይ ማንኪያ ጨው አስገባለሁ። አሁን ደግሞ ፈቅፍቅ ያዘጋጀሁትን ካሮቱን አስገባና አብሬ አቁላላቸዋለሁ። በመጨረሻም ቃሪያውን አስገባና ከእሳት አውጣዋለሁ። ቁሌቱን ወደ እንቁላሉ ከማስገባታችንና ከማቀላቀላችን በፊት በደንብ ማቀዝቀዝ አለብን። አለበለዚያ እንቁላል ቶሎ የሚበስል ስለሆነ ቁሌቱ ያበስልብናል። አሁን ደግሞ 6ቱን እንቁላል መትቼ አዘጋጀዋለሁ። ከዛም ያዘጋጀሁትን ቁሌት አስገባና አቀላቅላቸዋለሁ።
ቁሌቱን እንደምትመለከቱት በደንብ አቀዝቅዣለሁ። ከእንቁላሉ ጋር ቀላቀላቸዋለሁ። እያንዳንዱን ሳህን ዙሪያውን ዘይት ቀብቻለሁ። እንቁላሉን በዚህ መልኩ እንፈልገውን ያህል መጥነን በቃ ከከፋፈልነው በኋላ ወደ ማብሰሉ እንሄዳለን። እንቁላሉን ማብሰለው በፓስታ መቀቀያ ድስት ነው። ድስቱ ለፓስታና ለአትክልት ስቲም ማድረጊያ ተብሎ የተዘጋጀ ነው። 4 ኩባያ ውሃ በድስቱ ውስጥ አለ። ውሃው መፍላስ ሲጀምር እንቁላሉን ያዘውን ቃ አንድ ባንድ አስገባቸውና ለ30 ደቂቃ ነው ማበስላቸው። በዛ መሃል ካልበሰሉልን ሰዓት መጨመር ይቻላል። እንደምናስገባው ቃ መብሰልና ለመብሰሉን እየከፈትን ቼክ ማድረግ እንችላለን። እኔ ያዘጋጀሁት የመጀመሪያው በጥቁርና በነጭ ሳህን ያለው 30 ደቂቃ ነው ፈጀው። የሁለተኛውን ግን በ20 ደቂቃ ውስጥ ነው ያበሰልኩት። ከቃቃ ይለያያል። እያወጣን እየከፈትን ቼክ ማድረግ እንችላለን። አባና ወጣው እዛው እንዳለ ቼክ ማድረግ እንችላለን። ስቴክን ያስገብተን ስቴክኒው ንጹህ ሆኖ ከወጣ አበስሏል ማለት ነው። ስቴክኒው ግን ትንሽም ቢሆን እንቁላል ይዞ ከወጣ ትንሽ ሰዓት ሰተን እናበስለዋለን። በጣም ቆንጆና ልዩ ሆኖ ነው የበሰለው። ሞክሩት ትወዱታላችሁ። ይህን ይመስላል እስቲም ሆኖ የበሰለ ለቁርስ የሚሆን ምርጥ የእንቁላል አሰራር። እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።